ሰላም በዛሬው ግስቴክ ፕሮግራማችን እንዴት ከ4 ሚሊዮን በላይ ድራይቨሮች ስብስብ የሆነውን ድራይቨር ፓክ ኮምፒውተራችን ላይ ከ6 ሜጋባይት ባልበለጠ ሳይዝ ኦንላይን ጭነን መጠቀም እንደምንችል እናያለን። አብራችሁን ቆዩ። ሰላም፣ ይህ ግስቴክ ነው። ድራይቨር ፓክ ለኮምፒውተራችን በጣም አስፈላጊ ከሚባሉት ነገሮች ውስጥ አንዱ ነው። አሁን ለምሳሌ ኮምፒውተራችንን ፎርማት ብናደርገው ድራይቨር ፓኩ ይጠፋል። ግን እስከሚጫንበት ጊዜ ድረስ ድራይቨር ፓኩ አዳዲስ ጌሞችን አምጥተን ብንጭን፣ ብራይትነሱን መቀነስ መጨመር ብንፈልግ እና ሌሎች እንደዚህ አይነት መሰረታዊ በጣም ብዙ ነገሮችን መጠቀም አንችልም ማለት ነው ድራይቨር ፓክ እስካልተጫነ ድረስ። ድራይቨር ፓክ እንዳንጭነው ደግሞ አንዳንዴ ሳይዝ ሊገድበን ይችላል። ኖርማሉ ድራይቨር ፓክ ወደ 17 ጂቢ አካባቢ ነው። እሱን መጫን ደግሞ ከባድ ነው ኮምፒውተራችን ላይ። አንደኛ ስፔስ ሊያጣብብን ይችላል። ሁለተኛ ደግሞ ከኮምፒውተራችን አቅም በላይ እንደዚህ አይነትም ሳይዝ መቀበል የማይችል ኮምፒውተር ሊኖር ይችላል። ለምሳሌ ወደ 32 ጂቢ ምናምን ከሆነ መጠቀም አንችልም ማለት ነው። እንደዚህ አይነት ፋይሎችን 32 ጂቢ ስላችሁ ለምሳሌ እንደ ስቲፕ አይነት ኮምፒውተሮች ከሆኑ መጠቀም የምንፈልግ ድራይቨር ፓክን አንችልም ማለት ነው። እነሱ ላይ በጣም ይይዝብናል ቦታ። ስለዚህ መፍትሄ መፈለግ ያስፈልጋል። እዚህ ደግሞ አነስ ያለ ሳይዝ ያስፈልገናል ማለት ነው መፍትሄ። እሱን ለማግኘት ደግሞ አሁን እዚህ ጋር የገባሁበት ዌብሳይት ውስጥ እንገባለን። ሊንኩ ዲስክሪፕሽን ላይ አለ፣ የዌብሳይቱ ሊንክ። ከዛ እሱ ጋር ስንገባ ቀጥታ የሚያመጣልን እዚህ ፔጅ ላይ ነው የሚወስደን። ከዛ ኢንስታል ኦል ሪኳየርድ ድራይቨርስ የሚል አለ፣ እሱን እንነካዋለን። ያው እዚህ ጋር አይዲኤም ፈጣን ዳውንሎደር ነው፣ እሱ ነው የምጠቀመው። እሱ እንዴት መጫን እንደምትችሉ ማወቅ ከፈለጋችሁ አለ ቪዲዮ ማየት ትችላላችሁ። 6 ሜጋባይት ነች፣ እናወርደዋለን ማለት ነው። እንዳልኳችሁ በኖርማል ሳይዝ ከፈለጋችሁ 17 ጂቢ ነው። እዛን ከፍተዋለን። አሁን ጨርሶልናል ዳውንሎድ። yes አንቲቫይረስ ካላችሁ እንደ አቫስት አይነት ከሆነ አቫስት ምናምን ከሆነ ችግር የለውም ብዙ። ነገር ግን ዊንዶ ዲፌንደር ከሆነ እሱ እሺ ላይላችሁ ይችላል። ስለዚህ አንቲቫይረሶቻችሁን ዲሴብል ማድረግ አለባችሁ መጀመሪያ ማለት ነው። ይሄንን ለመጠቀም ለዊንዶ ዲፌንደሩ ሴቲንግ ውስጥ በመግባት ሪል ታይም ፕሮቴክሽኑን ማጥፋት ይቻላል። ወይም ደግሞ ሰርች ብታደርጉም ይመጣላችኋል ሪል ታይም ፕሮቴክሽን ብላችሁ። ነገር ግን ቅድም እንዳልኳችሁ አቫስት የምትጠቀሙ ከሆነ ይሄ ነገር አያስቸግራችሁም። ወይም ድራይቨር ፓክ መሆኑ ስለሚያውቅ አቫስት ማልዌር ነው ቫይረስ ነው ምናምን እያለ አያስቸግራችሁም ማለት ነው። እንግዲህ እንደምታዩት ትክክለኛው ድራይቨር ፓክ የ17 ጂቢው በሚጭንበት ጊዜ በዚሁ መንገድ ነው። አሁን ከትንሽ ደቂቃዎች በኋላ ሙሉ ድራይቨሩን ጭኖ ኮምፒውተራችን ላይ ይጨርሳል ማለት ነው። የዛሬው ፕሮግራማችን በዚህ ተጠናቋል። ሰብስክራይብ፣ ላይክ፣ ሼር እንዳትረሱ። ጥያቄ ሀሳብ ካላችሁ ኮሜንት ላይ ጻፉልን። መልካም ጊዜ።